ጎንደር ከተማ በተለየ ሁኔታ የምትሞሸርበትና በመላው ዓለም ትኩረት የምትስበው በወርሃ ጥር ነው። ጥር ወርና ጥምቀት በጎንደር የተለየ ሚስጥር አላቸው። የፊታችን ጥር ወር ላይ የሚከበረውን የጥምቀት በዓል በተሳካ ሁኔታ ለማክበር ከወዲሁ ሰፊ ዝግጅት እየተደረገ ነው። ጠላት ሀገርን በወረረበት የወገን ጦር ድል ባስመዘገበበት ወቅት የሚከበር መሆኑ ህዝበ ክርስቲያኑም ሆነ ኢትዮጵያን ብለው ወደ ሀገር የሚመጡ ወገኖች ችግር ውስጥ የወደቁትን በማሰብ ማክበር እንዳለባቸው የማዕከላዊና የምዕራብ ጎንደር ዞን ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል አቡነ ዮሐንስ በሰጡት መግለጫ ገልጸዋል። ጥምቀቱን ስናከብር የጌታችንን መሰረት አድርገን የእኛንም ጥምቀት እያከበርን በአደባባይ እየመሰከርን በጥምቀት ኃጢአት የሚሰረይባትን ጥምቀት ስለሰጠህን በጥምቀተ ክርስትና ዲያብሎስ በደላችን ስለደመሰስክልን በጥምቀተ ክርስትና የእግዚአብሔር ልጅ የመሆንን ስልጣን ስለሰጠህን ተመስገን እያልን በየዓመቱ በአደባባይ ወጥተን የምናመሰግንበት ወቅት ነው። በጎንደር ጥምቀት በረከትን ለማግኘት በማሰብ የሆነቱ አካል ለመሆን ወደ ጎንደር የሚመጡ የባሉ ተሳታፊዎች መምጣታቸው ዓላማ ብዙ ነውና በችግር ውስጥ የወደቁ ወገኖችን በማሰብ ሀገራዊ ኃላፊነታቸውን መወጣት እንዳለባቸው አመልክተዋል። እግዚአብሔርን ማምለክ ማለት የተጎዳውን ወገን መርዳት ማለት ነውና ዓይን አይቶ ልብ ይፈርዳል እንዲሉ ብዙ ወገኖቻችን ሙተዋል፣ እነሱን ነፍስ ይማር በማለት እንደገና ደግሞ ብዙ ወገናችን ተበትኗል እንድትሰበስቡ፣ እንደገና ብዙ ወገኖቻቸው የሞቱትን ደግሞ እንድታጽናኑ፣ የቆሰሉትን እንድታሳክሙ፣ እንደገና ደግሞ በእውነት በአሁኑ ሰዓት ሀገራችን በኢኮኖሚ ስለደቀቀች ሀገራችንንም በምትችሉት ሁሉ በጸሎትም በሀሳብም በገንዘብም እንድትደግፉ በሁለተኛ ደረጃ ቃል ኪዳን የምንገባበት ወቅት ስለሆነ በዚህ በበዓለ ጥምቀቱ ተገኝታችሁ ይህንን እንድታደርጉ ነው ጥሪ የምናደርገው። የዘንድሮውን ጥምቀት በዓል መሰረት አድርጎ እየተደረገ ስላለው ዝግጅት መግለጫ የሰጡት የከተማ አስተዳደሩ ተቀዳሚ ምክትል ከንቲባ አቶ ዘውዱ ማለደ ጎንደርን ብለው በከተማዋ ጥምቀትን ለመታደም ለሚመጡ እንግዶች ከተማ አስተዳደሩ እጁን ዘርግቶ እንደሚቀበላቸው ተናግረዋል። ጎንደር በጥምቀት ትደምቃለች፣ ትነሳለች። ጎንደር ጥምቀት ላይ በልዩ ሁኔታ ትነግሳለች። ስለዚህ በዚህ በዓል ሁሉም ኢትዮጵያዊ ተገንቶ በዓሉን በአንድነት እንዲያከብር በዚህ አጋጣሚ ጥሪ ማስተላለፍ እወዳለሁ። ልዩ ልዩ ዝግጅቶች ከዋናው በዓል አስቀድሞ በጎንደር ይካሄዳሉ ያሉት ከንቲባው የአጼ ቴዎድሮስ ቁንዳላና እርሳቸው የሚጠቀሙባቸው ቁሳቁሶች ለጉብኝት ክፍት እንደሚሆኑ አመልክተዋል። ጎንደር ከተማ አስተማማኝ ሰላም ውስጥ የምትገኝ በመሆኑ እንግዶች ስጋት ሊገባቸው እንደማይገባ ነው አጽንኦት የሰጡት። በአሁኑ ሰዓት ጎንደር የህልውና ዘመቻውን ጎን በጎን እያካሄደች ወይም ደግሞ አጠቃላይ ሰላሟን እያስከበረች ለጥምቀት ተገቢውን ዝግጅት አድርጋለች። ጎንደር ሰላም ነው። የጥምቀት በዓልን በደመቀ ሁኔታ ለማዘጋጀት ለማካሄድ የተለያዩ ኩነቶችን አዘጋጅታለች። ዘንድሮ በጎንደር የሚከበረው ጥምቀት ትርጉሙ ብዙ ነው የሚሉት ከንቲባም ከተማ አስተዳደሩም ያለውን ምቹ ሁኔታ ወደ ኢንቨስትመንት ለመቀየርና የተቀዛቀዘውን የከተማዋን ኢኮኖሚ ለማነቃቃት በትኩረት እድሉን እንደሚጠቀምበት አመልክተዋል። ለበዓሉ ወደ ከተማዋ የሚመጡ እንግዶችን የከተማው ሕዝብ በጥሩ መስተንግዶ ሊቀበላቸው እንደሚገባ ጥሪ አቅርበዋል። የጎንደር ከተማ ሕዝብ ያው በታሪኩ እንደምናውቀው እንግዳ ተቀባይ ሕዝብ ነው፣ በዚህ ይታወቃል። አሁን ደግሞ በርካታ እንግዶች ይመጣሉ። ሀገራችን 1 ሚሊዮን ዲያስፖራ ወደ ኢትዮጵያ እንዲገቡ ጥሪ ተላልፏል። ይሄን ጥሪ ተከትለው በርካታ ኢትዮጵያውያን ትውልደ ኢትዮጵያውያን ወደ ኢትዮጵያ ገብተው ወደ ጎንደር መምጣታቸው አይቀርም። ጎንደር ላይ መጥተው የተለያዩ ቦታዎችን ይጎበኛሉ። ስለዚህ የተለመደ የእንግዳ ተቀባይነታችን ባህል ተጠናክሮ መቀጠል መቻል አለበት።